ወጋ ደርቤ መጋላ ለቀምቴ ስቴዲየም ወለጋት ወልዳን አራራ ዋቀየ ወድኛፍ ቲቪ ናራራ ወሊን ተውዳን ግሪሴዲያ ፉራ ጉዳ ቆፔ ሰኒ ቱረን ኒ ኩማተ ማለካመን ክሪሴዲያ ፉራ ከነረት ህርማተኒሉ ሰገሌን ዋቀዩ እንሂዳ ሂኩ ኡምናን ለለበሜቱሬ እሬ ዋቀዩ ሙለቹ ሳራን ከንከ ነሞኒ ባየን ሂዳ ሰይጣናቲ ከመኒ ቢሊ ሰባ አኒሩ አከሱመስ ኢቤ ኡኩባ ገረገራቲ ነሞተ ሄዱ ተፈዬ ቢሊ ሰበኤ ገለን ጉዳን ዋቀዩ ፈተው ሉቡሃራ እዱ ጎፍታ ኢየሱስ ክርስቶስ ተመንዳን ሞቱማ ዋቀዩት ደበለመኒ ማሬካ በረነስ ወልዳን አራራ ዋቀዩ አዱኛፍ ቲቪ ናራራ ወሊንታኒ ክርሴዲያ ፉራ ጉዳ መተድሬ ቅሌንስሳ አቅሌንስ ወጀዱ መጋላን ቀምጤት ቆጴሰን ትረን ነሞኒ ሄዱ ባየተን ክርሴዲያ ፉራ ከነረት ህርማተኒሩ ዋቀዮ ጉጋፈ ፉራን ዋቂ ፈሜራ ህርማቶኒ ክርሴዲቻ አከ አዳት ዋቀዮን ዋቂ ፈቻ ቱረኒሩ የሞት መንፈስን ከዚህ ምድር ላይ እግዚአብሔር አንስቷል። ፉሪ ዋቀዮ ኡምናን ሙለቴራ ነሞ ተባየቱ ሂዳ ሰይጣናቲ ሂከሜ ዮሴፋር ጋርባ አትራንት ኮይሸልራ ከንፍተን ኡምኖ ተባብፍቱ ትልታብፍቱ ላራባባባባባ ሳናላባ ካራባባባ አንጎንዱ ካናይዳ አንጎንዱ ካና ባይዳ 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 ማካሴ አጃጀራ ኢቤ ሙላታ ኢቤዶ ካታራ ቢሊሳባ ባ አጃጀራ ቢሊሳባ ነሞተ ሄዱት ኡኩባ ገረገራቲስ ፈዬ ከሱመስ ጎፍታ ኢየሱስ ይተማናኒ ነሞተ ባይት ሞቱማ ዋቀዮት ደበለመ ሰገንት ቸረት ሬ ዋቀዮ አካዳት ሙለቴራ ኡልፍኒ እንዱምቱ ዋቀዮ ፈተው የሮድዮት ሙኤጋ